ይህን ኳስ ሜዳ በዚህ መልክ ብንስል ይሄ ኳስ ሜዳ ከዚህ እስከዚህ ያለው ቁመቱ ተለክቶ 100 ሜትር ነው እንበል። ይሄ ስፋቱ ደግሞ 50 ሜትር ነው እንበል። ስለዚህ ይሄ ሬክታንግል ይሄ 100 ሜትር ከሆነ ይሄኛውም ስንት ነው ማለት ነው? እኩል ስለሆኑ ይሄም 100 ሜትር ይሆናል ማለት ነው። ከዚህ እስከዚህ ድረስ የሚኖረው ርቀት ማለት ነው። ይሄ 50 ሜትር ከሆነ ይሄም 50 ሜትር ይሆናል ማለት ነው። ይሄ የእግር ኳስ ሜዳ መጫወቻ ስፋት ነው ብለን ብናስብ፣ አሁን አበበ የሚባል ተማሪ ከዚህ ጫፍ ተነስቶ ይሄ መነሻ ነው። ከዚህ ጫፍ ተነስቶ ሜዳውን ሮጦ በዚህ መልክ ከዚህ ተነስቶ ሜዳውን እንዲዞር በመምህሩ ተነገረው። ከዚህ ተነሳ፣ እዚህ ደረሰ፣ ቀጥሎ እዚህ ደረሰ፣ ቀጥሎ ወደዚህ ጋር መጣ፣ ተመልሶ እዚሁ ቆመ። ምን ማለት ነው? እሱ ሜዳውን ዞረው ማለት ነው። ስለዚህ በአጠቃላይ ስንት ሜትር በአጠቃላይ አበበ ስንት ሜትር ነው የሮጠው? ስንት ሜትር ነው የሮጠው ተብለን ብንጠየቅ ምንድን ነው የምናደርገው? አዎ፣ እያንዳንዱ የሸፈነውን ቀጥታ መስመር ወይም ርዝመት እየለካ እንደምራለን ማለት ነው። መጀመሪያ ከዚህ ተነስቶ ወዴት ነው የመጣው? ወደዚህ ነው የመጣው። ስለዚህ ከዚህ ተነስቶ እዚህ ጫፍ እስኪደርስ ድረስ አበበ ስንት ሜትር ሄዷል? 100 ሜትር ሄዷል። ከዛ ምን እናደርጋለን? አሁን ሌላም ሊሮጥ ስለሆነ እንደምራለን ማለት ነው። እዚህ ላይ አሁን ደግሞ ከዚህ ተነስቶ የት መጥቷል? አበበ እዚህ ጋር መጥቷል። ስለዚህ ከዚህ ወደዚህ ሲሮጥ ስንት ሜትር ሮጠ ማለት ነው? 50 ሜትር ሮጠ ማለት ነው። 50 ሜትር ሮጠ። አሁንም እዚህ ጋር አላቆመም አበበ። ከዚህ ተነስቶ ደግሞ ወዴት ሄደ? ወደዚህ ጫፍ ደግሞ መጥቷል። ስንት ሜትር ሮጠ ማለት ነው? ተጨማሪ 100 ሜትር ሮጠ። ስለዚህ እዚህ 100 እና እዚህ 50 ላይ እንደገና ተጨማሪ 100 ሜትር እንደምራለን። ያቸው አሁንም አላቆመም አበበ፣ ማቆሚያው ገና ነው። ከዛ ተነሳና እዚህ ጋር ከዚህ ወደዚህ ተመለሰ፣ እዚህ ጋር አቆመ። ስለዚህ ስንት ተጨማሪ ርዝመት ርቀት ሮጠ? 50 ሜትር ተጨማሪ 50 ሜትር ተጨማሪ ሮጧል። ስለዚህ አጠቃላይ አበበ ስንት ሜትር ሮጠ ማለት ነው? እነዚህ አራቱን የተለያዩ ርዝመቶች መደመር ነው ማለት ነው። 100 እና 50 ሲደመር ስንት ይመጣል? 150 ይመጣል። ወይም በቁመት እዚህ ጋር መደመር እንችላለን። 100 ሲደመር 50 ሲደመር እንደገና 100 ሲደመር 50 እዚህ አራቱን ብንደምራቸው ምን አለን? እዚህ ጋር ዜሮ አለ። ቀጥሎ ዜሮ እና አምስት አምስት፣ አምስት እና ዜሮ አምስት፣ አምስት እና አምስት አስር። ዜሮን ጽፈን አንድ አለን። አንድ እና አንድ ሁለት፣ ሁለት እና አንድ ሶስት ሜትር። ስለዚህ አበበ ስንት ሜትር ሮጠ ማለት ነው? 300 ሜትር ሮጧል ማለት ነው። በዚህ ሩጫው አበበ ስንት ሜትር ነው የሸፈነው ማለት ነው? 300 ሜትር ሮጧል ማለት ነው። ሜትር የምትባለዋን መደብ በአጭሩ ሜ ብለን ልንገልጽ እንችላለን። ሜትር ብለን ከምንጽፍ ምን ብለን እንጽፋታለን? ስናመለክት ሜ። ስለዚህ 300 ሜ ወይም 300 ሜትር ማለት ነው። በአጭሩ ሜ ብለን ልንጽፋት እንችላለን። ሜትር የሚለውን መደብ ስም በአጭሩ ሜ ብለን እንጽፋታለን። ስለዚህ አበበ ስንት ሜትር ሮጠ ማለት ነው? 300 ሜትር ሮጧል ማለት ነው። ግልጽ ነው ተማሪዎች?
በጣም ጥሩ። አሁንም ተጨማሪ አንድ ምሳሌ እናሳይና ወደሚቀጥለው የርዝ ልኬት አይነስ ደግሞ እንገባለን። አሁን ርዝመት ነው ያየነው፣ ወደሚቀጥለው የልኬት አይነስ ደግሞ እንገባለን። ለምሳሌ አልማዝ የምትባል ተማሪ አልማዝ የምትባል ተማሪ አንድ ትልቅ 10-15 ሜትር የሚረዝም ዱላ ወይም ደግሞ እንጨት ሳጥን ለመስራት ይዛ መጣለች። በኋላ ግን ይሄን 15 ሜትር ስታየው ልትሰራው ከምትፈልገው ሳጥን በላይ ሆነባት። በሜትር ስትለካው ለመስራት የሚያስፈልጋት ሳጥኑን ለመስራት የሚያስፈልጋት የእንጨት ርዝመት 10 ሜትር ብቻ ነው። ይዛ የመጣችው እንጨት ርዝመቱ ምን ያህል ነው? 15 ሜትር። ነገር ግን ሳጥኑን ለመስራት የሚያስፈልጋት የእንጨት መጠን ምን ያህል ነው? 10 ሜትር ብቻ ነው። ስለዚህ ምን ማድረግ አለባት ማለት ነው? አዎ፣ አሁን ማድረግ አለባት ምንድነው? ከዚህ 15 ሜትር ከሆነው እንጨት ላይ መቁረጥ አለባት ማለት ነው። ስለዚህ ምን ያህል ትቁረጥ? አሁን ምን ያህል ትቁረጥ? የሚያስፈልጋትን ለማግኘት ምን ያህል ቆርጣ ታስወግድ? ምን ያህል ትቁረጥ? ስለዚህ ምንድነው የምናደርገው ማለት ነው? አሁን መደመር ሳይሆን እንቀንሳለን ማለት ነው። ስለዚህ 15 ሜትር እንጨት ነበር ይዛ የመጣችው። ነገር ግን የሚያስፈልጋት ምን ያህል ነው? 10 ሜትር ብቻ ነው። ስለዚህ የሚያስፈልጋትን ትቀንስና ሌላውን ቆርጣጥለዋለች ማለት ነው። ስለዚህ ከ15 ሜትር ላይ 10 ሜትር ሲቀነስ ስንት ይሆናል? 5 ሜትር ማለት ነው። ስለዚህ 5 ሜትር ምን ታደርጋለች ማለት ነው? ቆርጣ ትጥላለች ማለት ነው። ግልጽ ነው ተማሪዎች? ስለዚህ በዚህ መልክ ርዝመትን መለካትና መደመር የሚያስፈልገን ከሆነ መደመር፣ መቀነስ የሚያስፈልገን ከሆነ መቀነስ እንችላለን ማለት ነው። አንድ ተጨማሪ ምሳሌ ብቻ ልጨምርና ወደ ይዘት መለካት ደግሞ እንገባለን። ይዘት ለምሳሌ አንድ ተማሪ እርሳስ ገዛ። የእርሳሱ ርዝመት 5 ሳንቲሜትር ነው፣ ወይም 10 ሳንቲሜትር ነው እንበል። ሳንቲሜትር የሚለውን መደብ ደግሞ በአጭሩ ሳሜ ብለን መግለጽ እንችላለን። ሳሜ ምን ማለት ነው? ሳሜ ሳንቲሜትር ማለት ነው። ስለዚህ አንድ ተማሪ ምን ገዛ? 10 ሳንቲሜትር የሚረዝም እርሳስ ገዛ። ይህን እርሳስ ለመጠቀም ግን ምን ማድረግ አለበት? መቅረጽ አለበት። ሲቀርጸው 3 ሳንቲሜትር ቀነሰ። የገዛው እርሳስ ሲቀርጸው ምን ሆነ? 3 ሳንቲሜትር ተቀርጾ ወደቀ፣ ቀነሰ። ስለዚህ አሁን ይሄ ተማሪ እጁ ላይ የቀረው እርሳስ ስንት ሳንቲሜትር ነው ተብለን ብንጠየቅ ምንድነው የምናደርገው? አሁን ቀንሷል ወይስ ጨምሯል? ቀንሷል። ምክንያቱም 10 ሳንቲሜትር ነበረ የገዛው፣ ሲቀርጸው 3 ሳንቲሜትር ተቆርጦ ወድቋል። ስለዚህ ቀንሷል ማለት ነው። ስለዚህ የቀረውን የእርሳሱን ርዝመት ለማወቅ ምንድነው የምናደርገው? 10 ሳንቲሜትር ነበረ የገዛው፣ አሁን ስንቱ በመቀረጽ ምክንያት ቀነሰ? 3 ሳንቲሜትር ተቀንሶ
ወድቋል። ስለዚህ ስንት ሳንቲሜትር ቀረ ማለት ነው? ከ10 ላይ 3 ስንቀነስ 7 ሳንቲሜትር። ስለዚህ አሁን ይሄ ተማሪ እጁ ላይ ያለው እርሳስ በማስመሪያ ወይም በሜትር ቢለካ ስንት ነው የቀረው ማለት ነው? 7 ሴንቲሜትር የሚረዝም እርሳስ ነው የቀረው ማለት ነው። ግልጽ ነው ተማሪዎች? በጣም ጥሩ። ስለዚህ እነዚህን ጥያቄዎች ወይም ስለ ርዝመት በሚመለከት ከመጽሐፋችሁ እስከ ከገጽ 42-45 ጀምሮ እስከ ገጽ 48 ድረስ ማስታወሻዎችና መልመጃዎች አሉ። እነዚህ ማስታወሻዎችና መልመጃዎች ደጋግማችሁ በመስራት እውቀታችሁን እንድታዳብሩ ያስፈልጋችኋል። ቀጥሎ ይዘትን መለካት እናያለን። ዛሬ እስከ አሁን ድረስ በነበረን የትምህርት ክፍለ ጊዜ ርዝመትን መለካት አይተናል። ርዝመት በምን ይለካል? መሳሪያው ሜትር በሚባል ሜትር በሚባል መሳሪያ ይለካል ብለናል። መሳሪያ ይለካል። ለክተን የምንገልጽበት መደብ ሁለት አይነት መደብ አይተናል። ሜትር የሚባልና ሳንቲሜትር የሚባል ሁለት አይነት መደቦች አይተናል። ሜትር በአጭሩ ሲጻፍ ምን ይሆናል? ሜ ይባላል። ሳንቲሜትር ደግሞ ሳ ሜ ብለን እንገልጻለን። ስለዚህ የተለያዩ ነገሮችን ርዝመታቸውን፣ ቁመታቸውን ሊሆን ይችላል፣ ስፋታቸውን ሊሆን ይችላል፣ ወርዳቸውን ሊሆን ይችላል፣ በመሳሪያው ሜትር በሚባለው መሳሪያ በመለካት ወይ በሜትር ወይ በሳንቲሜትር እንገልጻለን። ከዛም በኋላ በቁጥር እናስቀምጣለን። ከዛም በኋላ ምን እናደርጋለን? መደመር የሚያስፈልገን ጊዜ እንዴት መደመር እንዳለብን፣ መቀነስ የሚያስፈልገን ጊዜ ደግሞ እንዴት መቀነስ እንዳለብን አይተናል። በዚህ ስለ ርዝመት የተመለከተውን ትምህርት እንጨርሳለን። ቀጥሎ ስለ ይዘት ወይም ደግሞ ይዘት ምን ማለት ነው፣ ይዘትን ደግሞ በምን እንለካለን የሚለውን ደግሞ እናያለን። ጥሩ። ይዘት ማለት ምን ማለት ነው? ይዘት ፈሳሽ የሆነን ነገር የምንለካበት መለኪያ። ለምሳሌ ፈሳሽ የሆነ የምታውቁት ነገር ምን አለ? ለምሳሌ ውሃ አለ። ስለዚህ ውሃ የውሃ መጠን የሚለካው በምንድን ነው? በይዘት ነው። ዘይት ከሱቅ ወይም ደግሞ ከተለያየ ቦታ ስንገዛ ዘይትን በምንድን ነው ለክተን የምንገዛው? በይዘት ነው የምንለካው። አይታችኋል ተማሪዎች፣ በአካባቢያችሁ ያሉ ሱቆች ወይም ደግሞ መደብሮች ዘይትን ስንገዛ ሰፍረው የሚሰጡበት መለኪያ አይታችኋል። በተለያዩ አይነት መስፈሪያዎች ተለክቶ ይሸጣል። ለምሳሌ እንደዚህ አይነት መስፈሪያ ሊሆን ይችላል። ይሄ መስፈሪያ መለኪያ አለው። ለምሳሌ 1 ሊትር የሚይዝ መስፈሪያ ነው ሊባል ይችላል። አያችሁ። ስለዚህ ይዘትን የምንለካበት መለኪያው አሃዱ ምን ይባላል? ወይም መደቡ ሊትር ይባላል። ለምሳሌ ይሄ እቃ፣ ይሄ ጆግ ወይም የፈሳሽ መያዣ እቃ ስንት ሊትር መያዝ ይችላል ማለት ነው? 1 ሊትር ነው መያዝ የሚችለው ማለት ነው። ለምሳሌ በዚህ እኔ ሌላ ትልቅ እቃ ይዤ መጥቼ በዚህ መስፈሪያ ሁለት ጊዜ ቢገለበጥልኝ እዚህ ውስጥ ምን ማለት ነው? እሱ ባለ 2 ሊትር ገዛው ማለት ነው። ምክንያቱም ይሄ ስንት ነው የሚይዘው? 1 ሊትር ነው የሚይዘው ብለናል። እዚህ በዚህ 2 መስፈሪያ ተገለበጠ ማለት 1 ሊትር ሲደመር
አንድ ሊትር ይሆናል ማለት ነው። ስለዚህ በዚህ ትልቁ መስፈሪያ ውስጥ ስንት ሊትር አለ ማለት ነው? 2 ሊትር አለ ማለት ነው። ስለዚህ በዚህ መልክ ይዘቶችን እንለካለን፣ ፈሳሾችን እንለካለን ማለት ነው። ለዛሬ ያዘጋጀነውን ትምህርት በዚህ እናጠናቅቃለን። ስለ ይዘት የጀመርነውን ትምህርት ግን አልጨረስንም። በሚቀጥለው ፕሮግራም ስንገናኝ ከቆምንበት እንቀጥልና ስለ ይዘት ማስታወሻና ጥያቄዎችን እንሰራለን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑ። አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ ማስተማሪያ ዘዴ።